በያላችሁ በሰላምታችን ይድረሳችሁ ወደ ሚዲያ ቀኝት ዝግጅት ተመልካቾች እንድሰነበታችሁልን የዛሬው የሚዲያ ቀኝት ዝግጅታችን ጀምሯል ዋና ርዕሰ ጉዳያችን የሚሆነው እንግዲህ በመዓራብ ትግራይ የቀጠለ ያለው የዘር ማጥፋት ዘመቻ የሚል ነው አብረናችሁ ቆይታ የምናደርገው ኔ ታሪክ ፍስሐ እንዲሁም ተስፋይ ታደሰ ከመላው የእለቱ የስቱዲዮ ባለሙያዎች በጋራ በመሆን ነው እስከ ዝግጅታችን ፍጻሜ ቆይታችሁ ከኛ ጋር እንዲሆን እየጋበዝን ዝግጅታችን ከሳተላይት ስርጭታችን በተጨማሪም በዩቲዩብ በቴሌግራም እና በፌስቡክ መከታተል እንደምትችሉ ከወዲሁን ጋብዛችኋለን እንዴት ሰነበት እግዚአብሔር ይመስገን እንደምን ሰነበት እግዚአብሔር ይመስገን እንግዲህ የዛሬውን ርዕሰ ጉዳያችን ቀደም ለተመልካቾች እንደገለጽኩት በዋነኝነት የምንመለከተው አሁንም የቀጠለ ያለው በመዕራብ ትግራይ የቀጠለ ያለውን የዘር ማጥፋት ዘመቻ የሚል ይሆናል እንደሚታወቀው ከመዕራብ ትግራይ ተፈናቅለው በተለያዩ የትግራይ አካባቢዎች የሚገኙ ወገኖች ባለፈው ባሳለፍነው ሳምንት በተለያዩ የትግራይ ከተሞች ሰላማዊ ሰልፍ ያካሄዱበትን ሁኔታ ተመልክተናል በእነዚህ ሰልፎችም ያስተላልፏቸውና ጥሪ ያደረጉት ጉዳይ ምንድነው በቀዳሚነት ወደ ቀያቸው እንዲመለሱ የሚል ነው ተረጂ አይደለም እንግዲህ እንደሚታወቀው የመዕራብ ትግራይ ህዝብ ሰርቶ አርሶ አደርና አርብቶ አደር ህዝብ ነው ራሱን ችሎ ለሌላው ሚተርፍ ህዝብ በመሆኑ ወደ ቀዩ እንዲመለስ ጥሪ አቅርቧል እንዲሁም የወራሪ ኃይሎች የኤርትራ ሰራዊትና የአማራ ታጣቂ ኃይሎች ከዛ አካባቢ ወጥተው ከመዕራብ ትግራይና ሌሎችም የተቆጣጠሯቸውን የትግራይ አካባቢዎች ከዛ አካባቢ ወጥተው ተፈናቃዮች ወደ ቀያቸው እንዲመለሱ የትግራይ ግዛታዊ አንድነት እንዲረጋገጥ እንዲሁም የተቋረጠውን የሰብአዊ እርዳታም እንዲጀምር ለዓለም ማህበረሰብና በተለይ ለኢትዮጵያ መንግስትም ጥሪያቸውን ያስተላልፉበትን ሳምንት ነበር ሆኖም ግን ይህንን ጥሪ ከተላለፈ በኋላ ማሁንም እየቀጠለ ያለ ጉዳይ ነው የመዕራብ ትግራይ የዘር ማጥፋት ዘመቻ በተለይ ሰሞኑ ደግሞ በስፋት እየቀጠለ እንዳለ ነው መረጃዎች የሚያመላክቱን ለመጀመሪያ ያክል ከዛ አካባቢ በተለይ ከማይጋባ አካባቢ መረጃ ሰጪ በስልክ ለድህነታቸው ሲባል ስማቸውን ማንጠቅሳቸው በስልክ የሰጡን መረጃ አለ ምን እየተከናወነ ነው የሚለውንና ይህንን ተከታትለን እንመለሳለን በቀጥታ ያቀረባ ጊዜ እንተመጽም ትግራዋይ ዝበሃል ተመጽዩ በቅርብ ጊዜ ትግርኛ ተናጋሪ ወደዚህ ከመጣ በቀጥታ ከናንተ ጋር ነን አሳውቁን በደቂቃዎች ውስጥ ደርሰና አግዛቸዋለን እየተባሉ ድጋፍ ተደርጎላቸው የሚንቀሳቀሱ የጥፋት ኃይሎች አሉ። ወልቃይትና ተከዜን ዞሮ ማንም ትግራዋይ መምጣት የለበትም ይላሉ። በግፍ ሰው እየገደሉ ነው። ይህም በመዕራባዊ ዞን ወልቃይት ወረዳ ማይጋባ ከተማና አካባቢው ላይ ነው እየተፈጸመ ያለው። ዘፈድና ዛቱን በልወይ ትዛይሉ ሰለይት ተሆን ማይ ተሆን ሽማግሌ ሆን ዘፈድና ዛቱን ተተረፈው ይወቃ። ማንም የሚገባና የሚወጣ ሴት ወንድ ማሆ ይሁን ሽማግሌ በሉት ስለተባሉ ህዝቡን እየጨፈጨፉት ነው ያሉት። ገዳዮችም የአማራ ታጣቂ ኃይሎች ናቸው። ቀያህ መስጠነጣ ነራን ፈልተፈረን ዲማጣ ፈረን አንተ ኦባማ መድኃኒት ከአዲስ አበባ ጤና ያመጣ መድኃኒትና ምግብ የጫኑ መኪኖችና ፈረንጆች ይዘው የመጡ መኪኖች ተከልክለዋል። ፈረንጆቹም ከሰው ጋር እንዳይገናኙ ከልክሏቸዋል። ይህም እርዳታ ባለመኖሩ የሚሞተውን ሰው እንዳያዩና እየተፈጸመ ያለውን ግፍ የተመለከተ መረጃ እንዳያገኙ ከማሰብ ነው። መረጃ ሰጫችን እንግዲህ በስልክ ያጋሩን አስተያየትና ሐሳብ ይሄንን ይመስላል። አይ እንደርሹ የፕሪቶሪያው ስምምነት ከተደረገ ወዲህ ኦልሞስት እንግዲህ ወደ 6 ወር ሊሆን ነው። ህዳር ነው የተፈረመው ኦልሞስት አሁን ያለንበት ግንቦት መጨረሻ ነው ዛሬ 27 ነው። ይሄ ፕሪቶሪያ ስምምነት በተለይ እነዚህ ወራሪ ኃይሎች ታስተውሻለሽ ገና ይሄ በትግራይ ህዝብ ላይ ዘመቻ ሲጀመር ከጳጳስ እስከ ጋዜጠኛ ከጋዜጠኛ እስከ ሽፍታ የትግራይ ህዝብ መጥፋት አለበት ብሎ በአደባባይ በሚዲያ ይወጡ ምንም ትንሽ ሳይፈሩ እንደ ሰው ማሰብሳችሁ ማለት ነው። በትግራይ ህዝብ ላይ የተፈጸመው ጄኖሳይድ እነሱ እየተናገሩ ነው ያሉት። ሂዱና ወልድባ ገዳም ያሉ አባቶችን አጥፉ እየተባለ ማለት ጠላ እየጠጣህ ትውላለህ እየተባለ እኛ ምን ፈልገው ህገ መንግስት ኢትዮጵያ ውስጥ የሚተከለው ትግራዋይነትን አሸባሪነት የሚያደርግ የትግራዋይ ማንነት እንዲጠፋ የሚያደርግ ከነዚህ ኃይሎች ነው። ይሄ ሁሉ በትግራይ ላይ ለተፈጸመው ጄኖሳይድ ያንበሳውን ድርሻ የሚወስደው ይሄ ኃይል ነው። በየሚዲያው ይወጣ ከዛ በተግባር ደግሞ እያደረገው ነው የሚመጣው። ስለዚህ አሁን የምትሰሚው እነዚህ ታጣቂዎች የፕሪቶሪያው ስምምነት ከተደረገ በኋላ ችግሮች በሰላማዊ መንገድ ይፈቱ ሲባል
እነሱ ቤት ስለ ዲሞክራሲ ስለ ሰው ክብር አይሰራም። ሲያወሩት ሰማያችኋለሽ ቁጭ በሉና ተነጋገሩ ግን አይነጋገሩ። ስለዚህ ሁሉ ነገር በጉልበት በሁሉ ነገር እነሱ በፈለጉት መንገድ ሰላም በዚች ሀገር ፍንጭ ሲመጣ ይቺ ሰላም መጨረሻ እንዳደርስ ከሌላ አካል ጋር ሆኖ ይቺን ሀገር የማፍረስ ስራ እየሰሩ ነው ያሉት አሁንም ድረስ። ስለዚህ የፕሪቶሪያው ስምምነት የፌደራል መንግስቱን እነዚህን ሰዎች ከዚህ አካባቢ እንዲያስወጡ ያስገድደዋል። ከተግባራቸው ቢያንስ ከተግባራቸው እንዲቆጠቡ ማድረግ የሱስ ስራ ነው በስምምነቱ መሰረት። በትግራይ በኩል በፕሪቶሪያው ስምምነት መሰረት ማድረግ ያለበትን የትግራይ ጊዜያዊ መስተዳድር የትግራይ ኃይል እያንዳንዷን ነገር እየፈጸመ ነው። ስለዚህ እስካሁን እዛ ያለው ተውዚ የተፈናቀለው ሊመለስ እዛ ያለውን ያሰቃዩት ነው። ስለዚህ ይሄ ደግሞ ብዙ ያለማቀፍ ተቋማትም እየወጡት ነው ኋላ ተመልሰን እናየው ነገር ይሆናል። ስለዚህ አሁንም ድረስ ይቻገር ሰላሟን እንዳታረጋግጥ የሰላም ንፋስ እንዳይኖርባት አጥብቀው እየሰሩ ያሉት እነዚህ ሰዎች ብቻቸውን አይደሉም። ታማራ አመራሮች ጋር ግንኙነት ያላቸው ናቸው። በተለይ ደግሞ ምዕራብ ትግራይ ላይ ወንጀል እየፈጸመ ያሉት ሁለት ሰዎች የሂዩማን ራይትስ ዎች፣ አምነስቲ ኢንተርናሽናል ካሁን በፊት ባወጣው ሪፖርትም ሲጠቅሳቸው ነበር፣ ትናንት ባወጣውም ጠቅሷቸዋል። ስለዚህ አሁንም ድረስ በትግራይ ህዝብ ላይ ይሄ የዘር ማጽዳትና የዘር ማጥፋት ስራ በአማራ ታጣቂዎች እየተፈጸመ ነው ያለው። ስለዚህ የዚች ሰላም ቁጥር አንድ ጠንቅ እየሆነ ያለው በዚች ሀገር ሰላም እንዳይፈጠር አሁንም ሁሉም ነገር እያደረገ ያለው የአማራ ኃይል ነው። ይሄ የአማራ ታጣቂ ኃይል ማለት ነው። ስለዚህ በስልክ እንደሰማሹ እዛ አካባቢ ያለ ሰው ነው ይህን ስልክ እንደገና በተለያዩ መንገዶች ታውቂያለሽ አሁንም እያደረጉት ነው ያሉት። የትግራይ ህዝብ ወደ ቀዩ እንዳይመለስ ነው እየተደረገ ያለው። ማአት ነገር እያደረጉ ነው፣ ህዝቡን እያስገደዱ ሰላማዊ ሰልፍ ባለፈው ያየነው አለማጣ ኮረም እኛ አማራዎች ነን ብላችሁ በግድ ውጡ። አሁን እንደዚህ አይነት የልጅ ጫወታ ከየትኛው የዓለም ጫፋይ ተሽታቀለሽ በዚህ ዘመን እና በጣም አሳፋሪ ተግባር ነው። ግን የፌደራሉ መንግስት አሁንም ስራውን ግን መስራት አለበት። አንዳንድ የሚታዩ ነገሮች እያየ ነው፣ ጥሩ ፕሮግረሶች አሉ። በትግራይ ግዛታዊ አንድነት ዙሪያ ግን ብዙ ርቀት ይሄዳ አይመስለኝም። ብዙ ርቀት መሄድ አለበት። ሰዎች ቤታቸው ሆነው ነው እየተገደሉ ያሉት። በእነዚህ ሰዎች በማንነታቸው ምክንያት እዚች ሀገር ውስጥ ሰውን በማንነቱ በመግደል ሀ ብሎ የጀመረው ይህ ኃይል ነው። ጎንደር ነው የጀመረው ተጋሩን በመግደል። ስለ ኢትዮጵያዊነት ሲያቅራራና ሲፎክር ግን ትሰማያለች። በማንነቱ ሰውን እየገደለ የሰዎች ቤት ውስጥ ገብቶ የሰዎችን መሬት ይዞ የሰዎች ሀብት እየዘረፈ ስለዚህ አሁንም እየቀጠለ ነው ያለው። ሶ ለሰላም ስምምነቱ ትልቁ እንቅፋት ነው። የፌደራል መንግስቱ እቺ የሰላም ስምምነት ለዚች ሀገር መዳን ቁልፉ ነው ራስዎ እየተንቀሳቀሰ ከሆነ በስማቸው ጠርቶ ወጡ ሊላቸው ይገባል። በስማቸው ጠርቶ በፕሪቶሪያው ስምምነት መሰረት ከመከላከያ ውጭ ያሉ ኃይሎች በስማቸው ተጠርተው ውጡ መባል መቻል አለባቸው። ዛሬም መነገር መቻል አለበት። እስከ መቼ ነው እነሱዎች ሹሩ ለዛም ደግሞ ህገወጦች ሆነው ህገወጦችን ሽሩሩ ያልክ ህጋዊ የሆነ ህዝብ መሞት የለበትም። ስለዚህ የፕሪቶሪያው ስምምነት የሚያስገድዳቸው ነገሮች አሉ። ሰው እነሱ መፈጸም መቻል አለባቸው። እነሱ ስላልተፈጸሙ ነው ይህ ህዝብ መከራ ያያሉ። ቀደም እንግዲህ ተስፋይ ስታነሳ ሰልፍ በግድ ካልወጣችሁ አማራ ነኝ የሚልን ሰልፍ እንዲያካሂዱ በምዕራብ ትግራይ እየሰሩ ነው ብለሃል። ይህንን በተመለከተም ትግራይ ምዕራባዊ ዞን አስተዳደር ተወካይ አቶ ብሩህ ዘፈሩና የዳንሻ ከተማ አስተዳደር ከንቲባ የሆኑትን አቶ ተክላይ ገብረ ህይወት ጋር ጣቢያችን ቆይታ አድርጎ ነበር። በዚህ ቆይታቸውንም ይህንን ሰልፍ ከመካሄዱ በፊት በነበሩ ቀናት ተናግረዋል። ይህንን እያደረጉ እንደሆኑ መረጃዎች እንዳሏቸውና በተለይ የሰፈራውን ጉዳይ የትግራይን ማንነት ከዛ አካባቢ ለማጽዳትና ለማጥፋት ሆነ ተብሎ እየተሰራ እንደሆነ በዘላቂነትም በዋነኝነት የገለጹት ደግሞ በዘላቂነትም አሁን ምናልባት እንኳን ተፈናቃዮች ወደ ቀያቸው ቢመለሱ
سجات مثل الله شو مالتنا يملل سالو ميل سجات الله شو بيملل سون قاني ترجع كنا سلام أيها النهي وتندينورو بصفات وتدرع سلطانا يا كيرون دالوم يتزكابي بقت أينتم سلام النعم رجعتن دايسفن بلاو يقل تبت على جن بصفي وراس عشون يالو تنسكي تكرت لنا مجلس على ليلا سايكر جزار أمتدو جزتو مالنا بشيوة يمي كتر جزارات أسقبتوها ل سولو ما رنو تفانا كايسي ملس إذا أست رغم فورتون دينور مالنا جزارا بزي بكل بزي بكل كلاش بزي بكل ليلا سنت أنا بزي بكل سيسورو بتأم تساقو ينورنا هزباتشن بيزاو إذا أست سلزي نيتك أنا جسرة يسورنو لا سلت أنا وش ماله؟ سلف أمارانة بله سلف وط أتبلو بيت لبيت يسفر رتنون لامي متاو كرامي النهود ها يسهم تو كلك يروت بستكر سلف نديوتا أمارانة يبلو نديوتا كتفانا كاي مملة سيلبتهم بلو يهون يمي متاو سفاري ديموغرافيك يارا يسرانو سنل بدن بنو فورما زغاشونو يهون لتي على مالنا ب هنا جزي عند تفانا كلام مالنا أدركوا. مرابط غراي يا مراك اللي ما درك اللبن. مرابط غراي لم مريثنو. يتكراي لم مريثي مين بالو مرابط غراي نو. هنا غير موسى ده اللبن كامل. يمين نسا بس فات إسك زاري توات. سيسافرون أبدر مالهن. سلذي أكو أردتم ببعض البرنامج يمين لتنال. ليه كان؟ إقonomic and political elite. يسليت بالي political نيو شالو. بس تجربة. هزباتين ين ولو سوكو كان ديأجين. كفتني أجينا برباچو بفاينانسم بماتريالم بغلوتم كفتني أجينا برباچو جماري نا أفلاقي واناو تشوسلهونو ودهك عندك أرو مسرات مشالل بمغلش أبتش ماله في اللبت تكثرت لنا تملسنا وقدي من يتكنا ولا نو يعلو بمعرف تكره هن ميكت ألو يزر ما تفات زمتشا مني مثلا الميلون كازون واسترد روش توكاي وش قار بعد أبي أشوف بعد رجع قوي تاجن يلا مرة جانو هنا تكثرت لنا تملسنا سامون قدي على ما كافي سب أو ما بتسمع قاش درجته هيمان رايتس وتشم يعلو تن حسابي ميجارة أديس ريبورت يفاد رجال بس هاد ديس ريبورت ده مو كسلام سمين من تبوا له وإميت كراي نايا يجيب أمان قصات ببريطانيا وكتفر الرموت يسلام سمين بوهالا انداديس ياغرشة اهونم يقتل يالو كسلام سمنتو دغمو بتام بصفات يتكناون ياله يزر ما صدات نو ميلت نسو يتين كلينزينغ يقتلان يالو بلو ريبورت اقربوال انغدي بزي ريبورت دغمو تطياقي مهون አለባቸው ያራቸው አካላት አሉ እነሱ ደግሞ በአንደኛነት ሶስት አካላት ነው የጠራው አንደኛው ኮሎኔል ደመቀ ዘውዴ ናቸው ሁለተኛ ኮማንደር ደጀኔ ማሬና በላይ አያሌው የሚባሉ ሶስት ሰዎች የኢትዮጵያ መንግስት ተጠያቂ ማድረግ አለበት እነዚህን አካላት ብሎ ነው እንግዲህ ሂማን ራይትስ ዎች በሪፖርቱ ያቀረበው በነገራችን ላይ ይሄንን ሰልፍ እንደሚከናወን ከዛሬ እሁድ ነው ያለው በአርብ ኢንተርቪው ባደረግ ነው ነው አስተዳደሮቹን የገለጹልን በዛሬው ቀን ደግሞ የተባለው ይህ በግዴታ ህዝቡ አማራ ነኝ ብሎ እንዲወጣ የተደረገ ሰላማዊ ሰልፍ ሰላማዊ ሰልፍ ለትሎም አትችል በግዴታ ያወጡበት ሁኔታ ስላለ መከናወኑ አማራ ሚዲያ ኮርፖሬሽን በይፋ ገልጾታልና ይሄንን ስትመለከት የክልሉ መንግስትም በዚህ ጉዳይ ምን እየሰራ ነው የሚለውን ጥያቄ እንድታነሳም ያደርጋል አው ቅድም ያልኩሽ እኮ ነው እነዚህ ሰዎች ከመሬት ተነስተው እንደዚህ አይነት ነገር ላደርጓቸው አሁን ቅድም ያረሻቸው ሶስት አካላት ኮሎኔል መቀዘውን ጨምሮ ብዙ የፋኑ ያማራ ወጣቶች ኤርትራ መሬት ውስጥ ነው ያሉት። ያኔ ኢህአደግ አገሪቱን ቀጥ አድርጎ ሲመራ በነበረበት ሰዓት ሲፈልጉ ራሳቸውን ነጻ አውጪ ብለው ሲፈልጉ አርበኞች ነን ብለው እዛ ኤርትራ በረሃ ላይ ሲሰለጥኑ የነበረበት ቦታ ላይ ነው ያሰለጥማቸው ያሉት። ከዛም ያሰለጥማቸው ደግሞ እነዛ ባለፉት የ27 ዓመት አመታት ኢትዮጵያን ለማፍረስ ቁጥር አንድ ሆኖ ሲሰሩ የነበሩ ኤርትራዊ ደህንነት ሰዎች ናቸው። አስቢ አገራቸውን ለማፍረስ ከኤርትራ ጋር ኢትዮጵያ የምትባል ሀገር እንድትፈርስ እድሜ ልኩን የሚሰራ ጋር ነው እየሰሩ ያሉት። አሁንም ድረስ አሁን ይሄ ሰልፍ በግድ ተሰለፉ ባለፈው አለማጣና ኮረም ያደረጉት ነው። አንሐና አምሐሩ የና ነው በቃ አሁን እኔ በትግርኛ ነኝ አንሐና አምሐሩ የና እኔ አማራ ነኝ ያልኩሽ በትግርኛ የነበረው ሰልፍ እሱ ነው።
ምዕራብ ትግራይ ምን ነው የሚሆነው ያሰፈሩት ሰው ግን አለ እነዚህ ሰዎች እነሱ ሲሞቱ ኢትዮጵያ ትሞታለች ሌላውን ሲገሉ ኢትዮጵያ ትድናለች ብለው የሚያስቡ በጣም አስነዋሪዎች ቅድም ነግረሻለሁ ከጳጳስ እስከ ጋዜጠኛ እስከ እንትን ድረስ ሰውን በመግደል ሰውን በማጥፋት ዛር ውስጥ የተዘፈቁ ናቸው። እኔ ፈጣሪ የሰውን ልጅ በመፍጠሩ አንድ ጊዜ ተሳስቶ ተጸጽቷል ይላሉ አባቶች። እንደ ሰው ሆኖ ለሁለተኛ ጊዜ ቢጸጸት እነዚህን ሰዎች በመፍጠሩ ነው የሚጸጸተው። መስቀል ተሸክመው ሰውን ግደሉ የሚሉ ቅድም እንደተናገሩ አስተዳዳሪው ከዚህ በስተጀርባ የሰሊጥ ነጋዴዎች አሉ። እነዚህ የሰሊጥ ነጋዴዎች ይሄን የለማ መሬት ለመዝረፍ የሚከፈለውን ገንዘብና መሳሪያ እያገዙ ነው ሁሉ ወንጀል እየፈጸሙ ያሉት። እነዚህ ሶስት ቅድም ማነው ሂውማን ራይትስ ዎች ተጠያቂ መሆን አለባቸው። ፌደራል መንግስት ስማቸውን ጠርቶ ይሄ አሁን የተፈጠረውን ሰላም ዓለም ወደ ሰላም ሂዱ ብላ በኢትዮጵያ ዘላቂ ሰላም እንዲመጣ እየሰራች ባለችበት ወቅት የኢትዮጵያ ሰላም መደፍረስ አለበት የሚሉ የሰሊጥ ነጋዴዎችና እነዚህ ተራ ወንበዴዎች አገር ሲያምሱ የፌደራል መንግስቱ ዝም ማለት የለበትም፣ ሊጠይቃቸው ይገባል። የሰሊጥ ነጋዴዎችም ጭምር የትግራይ የምዕራብ ትግራይን ህዝብ በግድ አውጥተው የተፈናቀለው የትግራይ ህዝብ ባለፈው ሳምንት ሲያነሳቸው የነበሩ ጥያቄዎች አይተሻቸዋል። ወደ ቦታችን መልሱኛል። ወቀ እነዚህ ወራሪ ኃይሎች አስወጧቸው ነው የተባለው። ይሄ ሰልፍ ለሱ መርስ ነው ይሄን ሰልፍ ያደረጉት። ቀየኛ ነው ለማለት እንደገና መፈክሩ ምንድነው? አማራ ነኝ እንጂ አማራ ልሁን አላልኩም ይላል። ርስት አይደለም ይላል፣ ርስታችን ነው ይላል። ስለዚህ የዚች ሀገር በሽታ ቶታሊ የዚች ሀገር ሰላሟ እንዳታገኝ ህዝቦች ተከባብረው እንዳይኖሩ በመጨፍለቅና በመግደል አዋዚ ውስጥ የገባ ኃይል ይሄ ኃይል ነው። ይሄ ኃይል ልክ ካልያዘ አትጠራጥር ኢትዮጵያ የምትባል ሀገር ሰላም አታገኝም በፍጹም። ኦሮሚያ ውስጥ ተፈጠረ የሚሉሽን የነፍስ ግድያ እነሱ በየእንትኑ ይወጡ የሚያወጡት ነውረኛ ንግግር እኮ ህዝብን እየተሳደብክ የትኛውም ህዝብ ተሳድቦ ያቀ ሁሉ የኔ ነው የሚል አባዝ ያዛቸው ናቸው። ሰው ለኢትዮጵያ መጻይ ምንም ይጠቅሙ አይደለም፣ ይሄ አስተሳሰብ አይጠቅምም። በዚህ አስተሳሰብ ፈረስ ሆኖ የሚሄዱ ሰዎች ደግሞ ጭራሽ እቺ ሀገር እንድትፈርስ ከሌላ ኃይል ጋር ነው አሁን ጥምረት ፈጥረው እየሰሩ ያሉት። እንደነገርኩሽ መንግስት በምዕራብ ትግራይ ያለውን ወንጀል ማስቆም አለበት። ከዛ እዛ ምዕራብ ትግራይ ላይ እነ ደመቀ መኮንን እነ ደመቀ ዘውዱ ኤርትራ ውስጥ ነው ያሉት። ማነች አሬና የምትባል ቦታ እዛ አካባቢ ነው እየሰለጠኑ ያሉት እነዚህ የአማራ ፋኖች ማለት ነው። ለምን የዚችን ሀገር ሰላም ለመንሳት ከዛ ያሰቡት እቅድ አለ። ይሄ እቅድ ምንድን ነው? ሻለቃ ዳዊት ወልደ ጊዮርጊስ የሚመራው ያው ስሙን ከኤርትራ ነው የተዋሱት የአማራ ህዝባዊ ግንባር የሚባል ማለት ነው። ይሄ ኃይል መንግስትንም የመፈንቀል የሀገሪቱን ሰላም የማናጋት ስራ ይዞ እየሰራ ነው ያለው ውጭ ሆኖ። ይሄ እነ ደመቀ ዘውዱ የሚያሰለጥኑት ፋኖ ከእነዚህ ጋር ሊንክ የሆነ ነው፣ የተያያዘ ነው። አገር ለማፍረስ እየሰሩ ነው ያሉት። ስለዚች ሀገር የሚያስብ የሆነ ሰው ካለ ይሄ መቆም አለበት ነው ማለት ያለበት። የእነዚህ ሰዎች ፍላጎታቸው የት ድረስ እንደሆነ የማይታወቅ ሰውን በመግደል የሚረኩ እኔን ካልሆንክ እዚች አካባቢ አትኖርም የሚሉ። ኢትዮጵያ ግን የብዙ ብሔር ብሔረሰቦችና ህዝቦች ሀገር ናት። ስለዚህ እነዚህ የሻዕቢያ ወታደራዊ ደህንነት ሰው የሆነ ሌተናል ኮሎኔል ፍጹም ይስሐቅ ነው የሚባለው፣ እሱ ነው የሚያሰለጥናቸው። ይሄ ሰውዬ ኢትዮጵያን ባለፉት 27 ዓመታት አሸባሪዎችን ኦርጋናይዝ እያደረገ ወደ ኢትዮጵያ እየላከ የነበረው የኢትዮጵያ ደህንነት ግን በሳል ስለነበረ እያፈነ ልካቸውን ሲያስገባቸው የነበረው ትልቁን ስራ ሲሰራ የነበረው ሰውዬ ይሄ ሰውዬ ነው። በኤርትራ ነው ያሉት ማለት ነው? ኤርትራ ውስጥ። አዎ። ሶ ከዛ እየተወረወሩ መልእክት እያያዙ እየመጡ ነው ሁሉ ስራ የሚሰሩት። ስለዚህ ምዕራብ ትግራይ የጦርነት የደም አውድማ እንዲሆን ነው እየሰሩ ያሉት እንጂ የሰላም ቀጠና እንዲሆን አይደለም እየሰሩ ያሉት።
ብዙ ጊዜ የትግራይ ግዚያዊ መስተዳድር ሲናገር ሰምተሽ ከሆነ ቀጠናው የሰላምና የልማት እንዲሁን ብስለት ባለው መንገድ ልንፈታው ይገባል ምክንያቱም የነሱ ኢንቴንሽን ስለሚታወቅ ስለዚህ እነዚህ ሰዎች ዓለም ወደ ሰላም እንዲመጣ እየለፋች ባለችበት ሰዓት የኢትዮጵያ ሰላም ገደል ይግባ ብለው እንደፈለጉ የሚፈነጩበት ሁኔታ የፌደራል መንግስቱ ዝምሩ መመልከት የለበትም የሚሰራቸው ስራዎች ኖራሉ እየተስፋ አርጋሉ መቆም ግን አለበት ስድስት ወር በጣም ረጅም በቃቹ መባል አለባቸው በትክክል ይዚች ሀገር ሰላም የሚያስጨንቃቸው ከሆነ ፌደራል አካባቢ ያሉ ሰዎች ምክንያቱም ሰው ነው የሞተ ያለው ቅራሽ ደግሞ የዚችን ሀገር መፍረስ ከሚፈልጉ ኃይሎች ጋር ሆኖ ነው እየሰሩ ያሉት ስለዚህ ከዚህ አንፃር የአምነስቲ የሂዩማን ራይትስ ዎች አወጣው ካሁን በፊትም ይሄ ተግባር ሲመሩ የነበሩት ኃይሎች እነዚህ ናቸው ቅድም የጠቀስናቸው ሶስት ሰዎች አሁንም ይሄ ግድያና መንገላታት እንደቀጠለ ነው ያለው የትግራይ ህዝብ መሰቃየትና መሞት በረሃብ መሞት የሚያስደስታቸው ኃይሎች ናቸው የአማራ ታጣቂዎች ማለት እነዚህ ብቻቸውን አይደለም እየሰሩ ያሉት አማራ ክልል ራሱ በቴሌቪዥን እኮ አስተላልፈው እቺ ሰላም እንዳትመጣ ከሚሰሩት አንዱ ያ አማራ ክልል መንግስት ነው ማለት ከኋላ ሆኖስ ነው እየደገፋቸው ያለው የፕሪቶሪያ ስምምነት ግን እንዲወጡ ነው ያስገደዳቸው ያለው ስለዚህ በህገ መንግስቱም የሚፈታ ከሆነ ህገ መንግስትና ህግ የሚያቁ ሰዎች ከሆኑ እንደዚህ አይነቱን የወንጀል ተግባር በቴሌቪዥናቸው ማስተላለፍ አይገባቸውም ነበር ለዚህች ሀገር ሰላም የሚመኙ ቢሆን ኖሮ ስለዚህ አሁንም እነዚህ ሰዎች ሰላም የሚያስፈልግ ነው ብሎ የሚያምኑ ከሆነ የፌደራል መንግስቱ ስርዓት ሊያስያቸው ይገባል ኃላፊነታቸውን ሊወጡ ይገባል ስርዓት መያዝ አለባቸው የራሳቸው ክልል አለ ክልላቸው ጋር ስራቸውን ይስሩ የሚጠይቁት ነገር ካለ በህግ መንገድ ይጠይቃሉ ከዛ ውጭ በጉልበት የሚባል ነገር አይሰራም ሶ የዓለም አቀፉ ማህበረሰብ በዚህ ላይ የራሱን እርምጃ ግን ወሰድ መቻል አለበት የአፍሪካ ህብረት በፕሪቶሪያው ስምምነት ትልቅ ድርሻ ነበረው ሶ የፕሪቶሪያው ስምምነት መሰረት ምን እየተደረገ ነው ምዕራብ ትግራይ ላይ ያየ ነው ያው ሪፖርቶች ይወጡ ነው ሶ ካሁን በፊት አስተዋውሽ እንደሆነ የአፍሪካ ህብረት ጥርስ የሌለው አንበሳ ይሆነ ነው ሶ አሁን ጥርሱ ማሳየት መቻል አለበት እነዚህ ናቸው ስምምነቱን የአፍሪካ ህብረትን ንቀው የዓለም አቀፍ ማህበረሰቡን ንቀው የፌደራል መንግስቱና ኢትዮጵያ ህዝብ ንቀው ስራ እየሰሩ ያሉ ወንጀለኞች ናቸው እነዚህ ወንጀለኞች በህግ ነው መጠየቅ ያለባቸው እነዚህ የሰሊጥ ነጋዴዎች እነ ጠብሰህ ብላው በህግ መጠየቅ አለባቸው ሰው በኢትዮጵያ ውስጥ ተጠብሶ እንዲበላ በአደባባይ ሲናገሩ የነበሩ ሰዎች ናቸው ዛሬ ምዕራብ ትግራይ ላይ ይሆን ያለው እሱ ነው የነዚህ ሰዎች ስብከት ነው ይሆን ያለው ስለዚህ መቆም መቻል አለበት የትግራይ ህዝብ ሶቆቃና መከራ መቆም መቻል አለበት መቀነስ መቻል አለበት የተፈነቀለው ህዝባችን ወደ ቦታው መመለስ መቻል አለበት ስለዚህ የርዳታ ድርጅቶች ሲሉ ነው የሚከለክሉት እዛ ያለው ህዝብ እርዳታ ለራሳቸው ሰው እየሰጡ እሱን እየከለከሉ በረሃም እንዲሞት ማለት በጣም ዓለም አቀፍ የሆነ ወንጀል ነው የተሰራው ሲቀጥል ይሄ ዓለም አቀፍ አጣሪ ቡድን መቃወም ማቆም አለበት የኢትዮጵያ መንግስት በቃ መግባት አለበት መመርመር መቻል አለበት ምክንያቱም የተፈጸመው ወንጀል ዓለም አቀፍ ወንጀል ነው በተለይ የኤርትራ ሰራዊት የፈጸመው ድንበር ዘሎ መጥቶ በትግራይ ህዝብ ላይ የፈጸመው ወንጀል ዓለም አቀፍ ወንጀል ነው ሰው የተባበሩት መንግስታት ያቋቋመው ኮሚቴ አጣሪ ኮሚሽን ገብቶ ማጣራት መቻል አለበት እነዚህን ወንጀለኞች ለፍርድ መቅረብ አለባቸው አሁን ምዕራብ ትግራይ ህዝብን ያሰቃያሉ ነፍሰ በላዎች በቃችሁ መባል አለባችሁ መጠየቅ አለባችሁ ካለዛ በኢትዮጵያ የፍትህ ሽግግር የሚለው እያየን ነው በቃ ምንም በሱም ይሁን ነገር የለም ሶ ይቻገር ዘላቂ ሰላም ልታመጣ ከሆነ ለዘላቂ ሰላም የሚጠቅመው ነገር ተቀበለ መተግበር ነው እነዚህ ሰዎች ደግሞ በቃችሁ መባል አለባችሁ አሁንም አገር እንድትታመስ ከሌላ ኃይል ጋር ሆነው ሌላ ስራ ሌላ የ ሁከትና ይብጥብጥ አገሬ ማፍረስ ስራ እየሰሩ ያሉት እነዚህ ኃይሎች ናቸው ሶ የፌደራል መንግስቱ ቻገር መራለሁ ይያለ ከሆነ እነዚህ ሰዎች አገር እንዳያፈርሱ የተጀመረው ሰላም ዘላቂ እንዲሆን ህዝቦች ተከባብሮ የሚኖሩባት አገር በጉርብትናም ተከባብሮ የሚኖሩባትም ከሆነ እንፈጥር ከፈለግን እነዚህ ሰዎች ልካቸው መያዝ አለባቸው በቃችሁ መባል አለባቸው
بزي سو يجدلو بزي تجدلني لهم إني تجدلكم الملكون ما قوم على بنيني ما رجعتم كوش عشان أقدر إني سو يجدلكم يافناكلكم يزرفكم بزي سمتة أتدبدوني أيشالم سو يدبدبكنو أجر يا مسكنو كذي شجر تلات جوجنا أجر التفرس يسرعنو سلزي أمنيستي إنترناشونال نزي سوتش يفيدرال منجسو بهجري تيكاشو يجبر يا لما كفوا هبرسهم يراسون ترشا موجود أثمن شال على بيت يا أفريقيا هبرتهم يجمع روم سرامة ترشا مشال على بيت بالفو يا كأفريقيا هبرت يمت أبودن وده أوروبا لهدكو يا إرتراس راويت ملسو ده أكا إيه من نجار مشال على بيت السلامة تاوي سلام سمين منا تنكفات يهونو أكلات تنكفات يهونو زمن مالت اللي بيت سلزي زلاقي سلام نمت أكتفلقة إيان دان دمت إيك ألبت مت إيك ألبت موت آتي ألبت سنزر مريت يا مارات هتاكي سنزر مريت تقرأيوست مت ملكتو مريت يلجم موت آتنا ألبت كزات إياك إكالو مت إيك أكال إيك إيك كنت بهم النقاقر مفتات جالا سلازي وينجل يفسامونو من ملكتو أكال human rights باوت أو مسارات مت إيك ألبت مت إيك ألبت يتوبي أمانجستم بزي رجل مسرات على بيتن مسرات النابزورك أثناء هديت أبك بيتال. قلتهم عندنا كرمتوا يا جبانو. قبتوش نزيد يا أوروميان حزب أي تشوال. يا أورومي حزب النامنجس. إني سلالة فونا قبل بزملاء تلف لك. تراكتر عم تطوني ستو. سلاسة تراكتر نعم تاو. يا أورومي حزب. يا أورومي نامنجس. يا ما راكل نامنجس تجمعني يا رجل. سنو يا درجال. كان زي دقن ملك هم نقرن كجوري تكون دم هتمارم يا وات على سن ديزاين ثكيد لا ما راح زبسي تكمل عبرن النور شارك يقرم يا حزب سلاسة تراكتر سيستن يا مريتي إن أنت عيد اللي موتونه ملوك يعني مريت لارسن تراكتر يمتاو إيه كرم تساي جوا نجي حزب يتفنى كل حزب كلم من عند يوتا كما من يتنو ايه نيستون مرت زر يعملتون لنا لازم انهم تنش من اقرب يهون يعملتون انديت يا مهارا كل الهزب منقست كزي دقنا قرت امره كقور بيتها تشقرهم بس الان مفتات انديت يا كتال ايه مسالت ان من الكتنو نووي مسالت ان دزينو مسألة أن قط شغله من نجاك كانوا مسألة أن تجروش بسلام أي من قد مفتاتنه مسألة أن سهم بمانته ما قد لايدل يسهو بيت جبته عينهم بجوات به نورين يعتبر مسألة سلزي بق أشول لاجو يتوبي هزم بق أشول لاجو إيه أكيد ليه لو يتوبي هزم بيت نجاي ترفال منم تيجي لهم جناك كم جمراتنا قرنا إيه يتنكت هيل إيه يا مارا تاتاكي من دون يبالو مسفات اسكمت فات مان عند ودنيا يمر على ابراهيم كبر يبالا مسفات اسكمت فات بس فاش كتر متفات يمدال سلازي مكبابر شجر مفتات نمي اسفلو بتريني من يتناغرو قالو يا مارا تاتاكيوش يادرغوت يالو نغر بتام ادغنيا نو لتولد ميترف بتام اسقيا ميتغبار نو يتفصم يالو سلازي أمارا كلي ليه اللوت الليك سويج أستوايوج اسكزاري تاوية تبالنو إهين نقر ماكو مجال اللباجو أسابدو أسابدو ودلل تات أسقبو يساليت نقاريوج بكاتشو تابلو متأيك مجال اللباجو سوية أمنيستي انترناشنال يهما رايتس ووش ريبورت اندالش كوش أدرقات آهون كرب كزي أدرقو تناتنو هيدو موزن بلو أدرقو آهون من دكتلنو يالو سو فيدرال منغستو إيهين ريبورت هايتو النزين سووش بك أكفي لأجوال ميل تسفالي هيمان رايت سووش نغري كأمنيستي انترناشنال بغارة بمهن بايس هالفنو آمتم دزي هينت ريبورت هالتوتوان أبارة يهدقمو عدسو ريبورت نهون يجلت أنيال لنو بأفريكا يهيمان رايت سووش مكلت دايكتر لاتشيا بادر كتغري تلفزيون غاركم جيتا درقون أبارنا يه قويتا درقمو بعدسو ريبورت بدرجتاتشو ያውጣው አዲስ ሪፖርት በተለይ በመዓራብ ትግራይ የተመለከተ ነውና ቀንጨባ አድርገን ተከታትለን እንመለሳለን።
was that since the cessation of hostilities was signed, the local administration and the Amhara security forces in the zone have again conducted two waves of forceful expulsions of Tigrayans to other parts of Tigray. ከፕሪቶሪያው የሰላም ስምምነት በኋላም ቢሆን የአማራ ታጣቂ ኃይሎች በመጠለያ ካምፖች የነበሩ የትግራይ ተወላጆችን ወደ ሌሎች የትግራይ አካባቢዎች በማባረር ላይ ይገኛሉ። ስለዚህ አሁንም ቢሆን የአማራ ታጣቂ ኃይሎች በትግራይ ተወላጆች ላይ የዘር ማጽዳት ወንጀል እየፈጸሙ እንዳሉ ነው ያረጋገጥነው። So what we find here is that we are talking about an ongoing ethnic cleansing campaign. የዘር ማጽዳት ወንጀሉ በአማራ ታጣቂ ኃይሎች የተፈጸመ ሲሆን የኤርትራ ኃይሎችም በቦታው መግባታቸው በጥናታችን አረጋግጠናል። ስለዚህ በትግራይ ምዕራባዊ ዞን ያለው ሁኔታ የተወሳሰበ ነው። በመዕራብ ትግራይ ጉዳይ በርካታ ሊመለሱ የሚገባቸው ጥያቄዎች አሉ። ከባድ ግፎች የደረሰባቸው ዜጎችን ጨምሮ ከቀያቸው የተባረሩት ሰዎች ድምጽ በአግባቡ ሊሰማ ይገባል። Their voices need to be heard by everyone. Speaking out publicly about violations of the agreement which include violations of human rights. Human rights watch ያወጣውን መግለጫና አሁን ማረጋገጡን ያረጋገጠውን ዋና ጉዳይ አሁንም በየዘር ማጽዳቱ በመዕራብ ትግራይ እየቀጠለ እንደሆነ ቀደም ስንጠቅሰው የነበረውን ጉዳይ ነው ለተሻባዳር የገለጹት። በእውነኝነት ግን ያነሱት ነጥብ ነበር። የአፍሪካ ህብረት ተቋጣሪና ክትትል ኮሚቴ አለ በመቀለን የሚገኘውና ይህ ኮሚቴ ስራውን በሚገባ መስራት አለበት ብሏል። እንግዲህ ባለፈው የትግራይ ቴሌቪዥን ጋዜጠኞች ስማቸውን መግለጽ ላልፈለጉ በኮሚቴው የአፍሪካ ህብረት ተቋጣሪ ኮሚቴ አባል የሆኑትን አነጋግሮ ነበር። ምንድነው ያሉት? የኤርትራ ሰራዊት ማግኔታቸውና ስራቸው እንዳይሰሩ እንቅፋት እንደሆናቸው ሁላ ሲገልጹ ለራሳችንም ምንም ሳይደርገን ከቦታው ከስፍራው መውጣታችንም እንደ እድል እንቆጥራለን ብለው ነበር የገለጹት። ስለዚህ የኤርትራ ሰራዊት በትግራይ ውስጥ አሁንም እንደሚገኝና የሰራዊቱን አስከፊነት በአካል ፊት ለፊት ገጥመው መመልከት ይችላል። ይሄ ግን ኦፊሻሊ ኮንፈርም አላረጉም ወይም ደግሞ ያገለጹበት ሁኔታ አለ። ይሄንን ነው ያሉት። ለተሻባደር ደግሞ ይሄ መሆን የለበትም መነገር አለበት ስራቸው እስከሆነ ድረስ ማለት ነው። አሁን ለምሳሌ የሰላም ስምምነቱን ተከትሎ የትግራይ ሰራዊት ከባድ መሳሪያዎችን ሲያስረክብ የአፍሪካ ህብረት ተቋጣሪ ኮሚቴው ተወካዮች በይፋ ይናገራሉ። ስለዚህ ጎን ለጎን ደግሞ የትግራይ ግዛታዊ አንድነት የማረጋገጥና ወራሪ ኃይሎች ከትግራይ የማውጣቱን ስራም ለነሱ ነው ተልእኮን የተሰጣቸው። ይሄንንም መናገር አለባቸው ብለው ነው የገለጹት ለተሻባደር። ሂማን ራይትስ ዎች በመዕራብ ትግራይ የተፈጸመ ላለው የዘር ማጽዳት ወንጀል ቀደም ላልናቸው ሰዎች እነሱን ተጠያቂ አድርጓል። እንዲሁም ግን የአማራ ባለስልጣናትም በዚህ ጉዳይ በዚህ ወንጀል እጃቸው እንዳለበትም ይህ ድርጅት ግልጽ አድርጓል። ስለሆነም በመዕራብ ትግራይ የተፈጸመ ላለው ዓለም አቀፋዊ የዘር ማጽዳት ወንጀል ብለው ነው የገለጹት። እስካሁን ዓለም ጄኖሳይድ ብለው በይፋ ስላልተነገረው ማለት ነው። ቀድም ያልከውን የተባበሩት መንግስታት ድርጅት አጣሪ ኮሚሽን በኢትዮጵያ አጣሪ ኮሚሽን አለ። ይህ ኮሚሽን ወደ ምዕራብ ትግራይ እና አጠቃላይ ወደ ትግራይ መጥቶ ያለውን ሁኔታ እንዲመረምር የኢትዮጵያ መንግስት መፍቀድ አለበት ሲልም ሂማን ራይትስ ዎች ባወጣው አዲሱ ሪፖርቱም ይሄንን ጥሪ አቅርቧል ለኢትዮጵያ መንግስት። አዎ አሁን የሂማን ራይትስ ላቻ ባድር እንደተናገሩት እነዛ ድምጾች መስማት አለባቸው። ድምጾች ምዕራብ ትግራይ ላይ በጣም ይጮሁ ነው። መሬት ውስጥ ያሉ ድምጾች አሉ። ሲገልሏቸው ተጋሩ ብለው ሲቆጥሩ አማራ ብለው የቆጠሩት አስከሬን አለ ይጮሃል። ይሄ ሁሉ ጮህት መስማት አለበት። እነዚህ ነውረኞች። ስለዚህ የኤርትራ ሰራዊት እንዳለ ማረጋግጧል። ቅድም እንዳልሹ የአፍሪካ ህብረት ተቆጣጣሪውም በአካል ፊት ለፊት ተገናኝቷል። ሶ እዚህ መቀሌ ቤዙን ያደረገው ይሄ አጣሪ ቡድን ስራውን በአግባቡ መስራት አለበት። ምክንያቱም በትግራይ ክልል ውስጥ ህገ መንግስቱ በሚያዘው መሰረት ከኢትዮጵያ መከላከያ ሰራዊት ውጭ ያለ ማንኛውም ታጣቂ መውጣት አለበት ይላል። ስለዚህ ይህን ማረጋገጥ አለባቸው። አሁን እያልን ያለነው ምዕራብ ትግራይ ላይ የትግራይ ተወላጆች እየተቀጠቀጡ ነው። እነሱ አይዲፒ ላይ ያስቀመጧቸው ከቤታቸው አስወጥተው አይዲፒ ላይ ያስቀመጧቸውን ከተከዚ ወዲህ እያባረሯቸው ነው። ይህ ትልቁ ወንጀል ነው። በዚህ በ21ኛው ክፍለ ዘመን ሰው ሰልጥኗን በምትይበት ዘመን
يسرع بلاش ما تسيبه بقى كأمروش بلا يهون مالته بتأم متسأيف وتكبر إيه إنت كبر عالمي تسأفي يتسأيف أشو يوالك روجنا ما سبي تسانا أشو سويت تكبر بما فس أما أشو سكرار ولا مستاي من نديت نديت نتفت أدر نون متيو يسوع أمرنا ويا الله شو نسويش نمتيو سلازي لا تشابه دراريشو بك أتككل نوي هي إيان دان رسراو مسرات اللبت يالا ما كف ما هبرشاوهم جين إيهن موت نتن وصدو إنشيتيف وصدو ينبروت لمسالي بمسالة بأفريكا كند يا أمريكا أمباسادرو ليو متنيو مايكا همرا سو إيهن قداي سيكا تاتبت نبرا سو يا بريتوريا وسمنات تقبارا ونطولا يتلاينا لو ميل جانا مفتر مجال اللباجو مكناتو ميهي تلك سنة تلك سلام يتسرعلو سلازي نزي يهيني سلام هيدات ميادنا كوي ماني يوم هايل سرعت ميازم شاء الله سو يساة شو مالك لهولو منو لالما كفو مهابرا سابنو يهي دنبر زلو بسو اگر لاي قبتو وينجل يفز اميال يامارا حزبنا منغست وندم ماتشنو تاساو شالشي دكتور يلقال يتقرا حزب يامارا حزب وندم نبرر የኤርትራ ሰራዊት አሁን በትግራይ ህዝብ ላይ ግን እየፈጸመ ነው ካማራ ታጣቂዎች ይሆኑ አሁን ይሄ ካንገት በላይ የሆነ ንግግር ምንም አይጠቅም ምንም እነዚህ ታጣቂዎች አይደለም የኤርትራን ሰራዊት ውጣ ሊሉ ሊያግዙሽ እነሱ ራሳቸው ናቸው ይሄን ወንጀል ደግሞ እየፈጸሙ ያሉት ስለዚህ እያንዳንዱ ቆሞ ሊያስብበት ይገባል ትዕግስት የራሱ መጨረሻ አለው ስለዚህ يهزب أبرون دينور يهزب لهزب جينات إندي مت عن سرعة لنا جن هزب أبرون دينور ميارك سرعة جن على ميت سرعة له إيهن سرعة يسرعة له يا مرات هذا كنوا يا مرات اللي منجست لابس قوم يقبل قد يتعو سلونا يفترى المنجستم يا مرات اللي منجستم سرعة لا سيزو يقبل كتات أجي وشوفه ما سلزي يا أفريقيا برتهم سرعة مسرعة لبته سرعون سلال سرعانو هيمان رايت إيهن ريبورتي هذا سلازي أهونم جنا بزونا قرال تسرعنا قرال بتلي يتقرأي قزاتاوي عندنتن بمامار رقاقت رقال يبريتوري أو سميمنت اسكاهون تأبي مني قرال عمدا سلازي ودى تقبار من قبات مجال اللبات سو ووش يتفناكل ودك أحجوم مالس مجال اللبات بتلي يم إراب تقرأينا يهي سمينم إراب يهي مأخر تقرأي وموست يتشعلنا قرفة ورال بريتوري أو سميمنت بوهالي متأسلو هنا جن أهون يتشقرو አርሶ ነገ ከልመና ሊወጣ የሚፈልገው ህዝብ እየተሰቃየ ነው ሶ ይሄ ህዝብ ግን መልስ ሊሰጠው ይገባል እነዚህ ወንጀለኞች ደግሞ ስርዓት ሊይዙ ወደ ቦታቸው ሊመለሱ የሚጠየቀው ደግሞ በህግ መጠየቅ መቻል አለበት እሚል መልእክት ነው እየተላለፈ ያለው ዓለም አቀፍ ማህበረሰብ ይሄን መልእክት ያስተላልፈ አይ የትግራይ ህዝብ ያማራ ህዝብ ወንድም ነው ይላል የሚፎክር መልእክት የሚያስተላልፍ አመራር ይሄን ተግባር በቴሌቪዥን ያስተላልፈ በጣም ያሳፍራል በጣም ሶ ይሄ መልእክት ወስዶ መስራት ይጠይቃል ከዚህ ራስ ጉዳይ ተጓዳኝ ሆነው ሌላ ራስ ጉዳያችን ደግሞ የኤርትራን ሰራዊት ጉዳይ ነው እንደሚታወቀው በተለይ በትግራይ ምስራቃዊ ዞን በኢሮብ ወረዳ በስፋት የኤርትራ ሰራዊት አሁንም አለ መኖር ብቻም አይደለም የሚፈጽማቸውን ግፎችና ጭፍጨፋ ተጠናክሮ እየቀጠለ ነው ያለው ባሳለፍነው ሳምንታት የትግራይ ቴሌቪዥን የጋዜጠኞች ቡድን ወደ ኢሮብ ወረዳ ዋና ከተማ የሆነችው ዶሃን ወደዛ አቅንቶ የተመለከተውን ምልከታ ምን ይመስላል የሚለውን ቆይታ አድርጎ ነበር ከዝግጅት ክፍላችንና ምን ይመስላል የሚለውን ተከታትለን እንመለሳለን እንደ በፊቱ ትግራይ ሙሉ በሙሉ ተዘግታ 330 ዲግሪ ተዘግታለች እንደምለው ዱሃን እንደወረደ ሙሉ በሙሉ ተዘግቷል ማለት ይችላል ያን ታዝበናል ሁለተኛ የታዘምነው ነገር ወደ ዱሃን ወደዛ ስትሄድ በሻቢያ ኦልሞስት 50% ወይ 50 ወይ 60% በሻቢያ የታዘ ቦታ ነው እንዳልጌዳ ወራአት ለአይጋ የሚባሉ ሙሉ በሙሉ አሊተናና አገረልኮማ የሚባሉ ቀበሌዎች ደግሞ በከፊል በሻቢያ ስር ያሉ ናቸው ቢሆንም ሌላውም ከሻቢያ ነፃ ነው ማለት አይቻለም ለምን
دو كدوهان بسوس كيلومتر بارات كيلومتر شابي على بيجي ترى رولا شابي على سلازي نزا يتكررت كابلوش نز أنا شو ماله تعيش عليهم سووا بتأم بس قات لين يعلو بتأم بتشجر لين دالله بس قات لين دالله نو يعني قاعدين نشوف وش يجعل له تقولن زا يمتك أم بيت يتينا كمنا ماكل يعلم دالله ودموال بمانج سبال أو بإرتراو سراويت أقرب ياو هونم يعلو بمدفنا بليلا بمدبدبنو بيكرم ندزرفو نو يمناقروت منم ستاي عندي نقر يلم منم عيات مسارة المات يلم هكمنا يلم تمرت بمولو يلم نيتورك يلم بانك يلم منم نقر يلم سلازي سو ديتي ينورانو أشتغاري بس قاتل عيني منو سلازي عندنا شابي اللي باتشو بوتوش بتعم بزو قفية تفتسة من دهونا كزاي ما تسوشي ينقرونا نا بزو سوتشي يتوسرون دهونا تمرت ندالكوش يلم تماريوش أون تمرت تجمعات بليلا وكاوي زاكا لو تماري جن تمرت يمجمر في اللاجوتو زيرو ماري تشالل لمن بلن تيجنا تشو إذا سوس كيلومتر أرات كيلومتر شابي أو يلا ندي ثارج من مارين تشالل بس قات لين يلا نو يميل مارس التورا سلزي يمن مار الدلو يان نسانا ميهونو يوسف تعلم يلم مولو بمولو تمبلوال مدانيت مقبات هتشرم የትግራይ ቴሌቪዥን የጋዜጠኞች ቡድን ወደ ኤሮፖ ወረዳ ተጉዘው የተመለከቱት ነው እንግዲህ ተከታትለን የተመለሰ ነው አው በቃ ኦሬዲ እኮ እነሱ አስቢ እነዚህ ህፃናት ወደ ትምህርት ቤት እንዳይሄዱ ያው የሻዕቢያን ባህሪ ያውቁታል ትምህርት ቤት ከሄዱ በከባድ መሰለ ተኩሳል ትምህርት ቤት ህፃናት ይጠፋ ህይወታቸው ይጠፋል ስለዚህ እንዴት ሊማሩ ይችላሉ ሊማሩ አይችሉም ቅድም ምዕራብ ትግራይ ላይ ያልኩሽ ሻዕቢያ ምዕራብ ትግራይ ላይ ያለ ካማራ ታጣቂዎች ጋር ሆኖ زيم على سلازي يبريتوريا وسمنة تكين ينزل يسويش موتات إنه يتنقر عليه نا سمنة تستيل ينزل يسويش ما سوت أثر جرم سلازي ينزل يسويش موتات مش على الله بشوف هذا بسك إلهين عليه مسارة الماتو شو ردي يتابعك فرس رساش كتموا فرس رسوان وطيل وده زار تيجي يسجعش نم تيجي سلازي زولو ما كراوستنا عليه هذا بتزواري بليلا من قد يموتنون يتدمج قومال تسفى سج نغروش قالو زي بزو يتغراي اكوابي كن عدل قال ود رايا بتيجي قال لما اكوابي 43 كيلو متر كبيتاچ ورقو اورمو 7 8 وراچو نو مكر علي معنات برهاب ز اي دي بي لاي ود 40 منام سو موتوال سو هي مقومال لبت كمراب تغراي يمطو حزب ሁለት አመት ከካን ኢማጂን በጣም ከባድ በዛ መሃል የሚጠፋው ህይወት ማለት ምንኛ ጋር ያልተደረገ ነገር አለ ቢያንስ ግን አሁን ይሄ የሰላም ስምምነቱ እስከዛሬ የተጎዳው እፎይ እንዲል ወደ ቤቱ ወደ ቀዩ እንዲመለስ አሁን ስራ መስራት አለበት የአፍሪካ ህብረት ቢስራው መስራት አለበት የፌደራል መንግስቱ ቢስራው መስራት አለበት በትግራይ ግዜው መስራት በኩል ግን ቀድም እንዳልሽ የትግራይ ሰራዊት ما ادري ያለበትን ያረጋ ስለዚህ ትርጉም ባለው መንገድ ችግሮች መፈታት መቻል አለባቸው እነሱ የሚያቀርቡት ያው ያለም አቀፉ የሂማን ራይትስ ሪፖርት ምን ነው ያለ ያለው ለመጨረሻ ያክል ምን መለከተው ደግሞ ዓለም አቀፍ የትግራይ ምሁራንና የባለሙያዎች ማህበር ለበርካቶች ድብዳቤ ለዓለም አቀፍ የሀገራት መሪዎች ወይም መንግስታትና ለኢትዮጵያ መንግስትም የላከው ደብዳቤ አለ የነን የተመለከተን መልከተና ምንድነው ያለው ወራሪ ኃይሎች ከትግራይ ግዛት ባፋጣኝ እንዲወጡና የትግራይ ግዛታዊ አንድነት እንዲረጋገጥ ለኢትዮጵያ መንግስትና ለዓለም አቀፍ አደራዳሪዎች እንዲሰሩ ነው ጥያቄ ያቀረበው ማህበሩ እንግዲህ ለኢትዮጵያ መንግስትም ጠይቋል ለዓለም አቀፍ መንግስታት ስንል ለአሜሪካ ለእንግሊዝ እንዲሁም በተቋም ወይም ደግሞ በድርጅት ደረጃ ደግሞ ለአፍሪካ ህብረትና ለአውሮፓ ህብረት ኢጋድና ሌሎች ሰላም ፈላጊ ድርጅቶችን ይሄንን ድብዳቤ አቀርቧል ዘላቂ ሰላም እንዲኖር የትግራይ ግዛታዊ አንድነት መረጋገጥ አለበት ይሄ እንዲሆን ደግሞ ወራሪ ኃይሎች ከተቆጣጠሩት የትግራይ አካባቢዎች መውጣት አለባቸው ይሄ ደግሞ በሰላም ስምምነቱ የተደነገገ ጉዳይ ነው ያለው ይሄ ካልሆነ የትግራይ ከትግራይም ባሻገር ለኢትዮጵያም የሚያውቅ ኃይል መሆንን ቀድም እንደገለጽከውም ይሄ ደብዳቤን ገልጿል የአፍሪካ ህብረትም የተሰጠውን ተልእኮ መወጣት አለበት ብሏል የተመለከተውን ሁሉ
قدم سنقلت أو عندنا بر ما لسنا بتجري يتجري حزب لسلامه ويم يتجري جزء جزء واسترادر بس اسمه من الناس مسارات يتتكون قدي يسران يعلو سلازي هنن يتملكتان يعلو هنم يكناونا يعلو يا أفريقيا برت ما لسنا بيفهم يتنكران يعلو كذي قن لا قن جن يتجري جزء طبعا عندنا تندير رجع قد وراري هاي لوتشون كتقو ده طرت تجري كابوتشون جواته مسرون بتجابا بتجابي هنيتا مسرات عدلبت سيلم جه مهبر يا تقرأي على مكف موراننا بعلم يوش مهبر دبدا بي لوكال عندهم دعمو عندنا لو يسلم سمنتوك قدم سنجلس أو من دنا بر بركاتا بقو أرمجاتي تجيبتنا عند دعمو أهونم وانا وانا أنقارنت بوجن جنا تجاك إملك تستي على لبتنا نيتان علو يه مسرات عدلبت نعلو أو أي جستيس بيزوي يا لم تمت أو تقرأي تلك ترجمة له تلك عشرة أشهر فلتبلو متبقى يتقرأي على ما كف مورا ما عبرنو إسكازار بزوج تقولو كن سيادر قنيمة أو زاري من سمي كتلو سو ياسك أمت أشوه ل مايكا ل أنت أنت اللي هروكينيا تام جمر نو دبلا بيونيس أفوت لأفريقا برتم لفيدرال مانجستو لأمريكا لأوروبا برتم سو إيه يموران على ما كف مورا ما عبر تلك تقولي يا درجاني له، أهون يا ياسك أمد أشوف، نت وشين يتقرأ حزب سميت وشين أشوف، يحزبون سميت يحزبون بدلنا مكره، نويان سوار لكم، سلزي على ما كفو ما هبرسب، النزيه سويش بق أشوف ليلا شو يقبل، بق أشوف مبال على باشوا، مكنياتهم نقرش له، إرترا بعلم مستقله هلا. زيقوتشون ببارنات كمية كذا أجروش كسمين كوريا كتلا ولا تنيو سمين كوريا يعني تبالي شو بالله فوسام هي أمارات هتاك هيل حزبون ببارنات مكرون يا سايي بعلم أكف كسمين كوريا كتلو ببارنات حزبون يمسك أي يديمقراسي يفتح يلمات مين شت هاي للو من قصدانو عند لا يهونو يتبتقرا حزب لا يتفز يتجمرون جنوسايد لماسك التر يسرولت يتشناقر لما فرس إيه سرولت يا لما كف ما هبرسه يتس أيفه من استجمارت يراسشين حزبنا عجر لما فرس عجرهن لما بتبت إيه سرنا له هي هاي شو نزيهولة هاي لوج يا لما كف ما هبرسه بيتوب يا سلام من دي متى عند جمره ما جرسالبت قدم لا تشابا در እንደተናገሩት በምዕራብ ትግራይ ያሉ ድምጾች መሰማት አለባቸው የተባበሩት መንግስታት ያቋቋመው አጣሪ ኮሚሽን መግባት አለበት ሶ እነዚህ በቅንጅት ሰላም እናመጣለን ብለው ስቴክሆልደሮች ሆኖ ባለድርሻ አካላት ሆኖ ሲሰሩ የነበሩት አሁን በፍጥነት መስራት መቻል አለባቸው ለትግራይ ህዝብ ሰላም ማለት ምን ማለት መሰለሽ ባለፈው ኤደን ካሳን የምትባለው سمون زنگ چوالو لتگراهی سلام لیان دان شو تنه زاتاریم آنچن دفلکشی یه سرش ما تاست گفی هنن کفات میلی متاش کلار سلام یه ناتهرو تی تیارش سلام لتگراهی گن لتگراهی یه تگراین آن دنیا یه تدمس ما کومنو لتگراهی سلام لتچگرهوز بکی هنی ارداتا ما کرمو لتگراهی سلام مالد لتگراهی سلام مالد ورك يوم مملسنو لا تقرأ هذه السلام مالت وراريوش كمريتو سيوت وما يتنو ورك أيو تمرسو هيوت ممرات مجمرو لا تقرأ هذه السلام مالت لا تقرأ هذه السلام مالت بس تقرأ هذه بلاي براس لاي وانجلي فتس أموسوش بفته تتأياك إن تاتشو سيرك أجد لا تقرأ هذه السلام لني سلام هنا لا تقرأ هذه السلام هنا لا تقرأ هذه السلام يتقرأ هذه السياسية ويتساعدفو مرة قاعدنا بس تجاهر وستسكال درس سياسية ويتساعدفو مسا تفعلبت مش من مالتنا يتقرأ جزاته وعند النت كتر قاعدته يا سياسية ويجيت مالتنا فلازم يقول سياسية ويجيت ما جبت على بن سن جوا على تقرأ هذه السلام مالتنا إنجي لا تقرأ حزب أي دي بلاي هونو يت دمس ما هو متشار لهم سلام لا تقرأ حزب ولك يوم ما لسه يتأيك على سلام لا تقرأ حزب وإنجي لا نيوش ما إنجي تأيكو
قالت تطيقوا سلام على نغني انت من سلام نغنيال سلازي سلام بالفو جمرن سننغاغر اندل زلاقي سلام مالتي نو يتبدلوا مكاس ودقيو مملس وانجيل يفصمون مقطات بهزوش مكاكل جنينت مفطر ود نبرو جنينت مملس كذا يزي حزب سياسي يتساتفو ما رغاغت هي لتغري حزب سلام مالت ترغمي نو كذي بزلله يا مارا تاطاقي حيل مئراب تغري اندر فلق يفنچه لتغري حزب سلام يونهچ اي يتسقايه يا لماننته ماننته ماننتي نو بلو سلاماوي سلف اندي وطا يتجدد يتغرف لتغري حزب سلام غنال ترغاغت سلازي جيستيس ايهم بمولو بنت وسط اسغبتو نو يصافوت بيه نو ماسبو ايه دمو كلياچنم ننسرابت اميغبا نو كزي بزلله ايتوبيا حزب ايشي يتجمر السلام ياندامدو ايتوبياوي انديت ينور اندهونه ياقاتال او بالفو غزي انديت ينور نبر زاري انديت ينور نو راسو مياقا سويكي سلام ودباس انداتيد ياندامدو ايتوبياوي انسي بسو بيت وسط جبتهو ሰዎችን ካላረድኩና ካልገደልኩ ይያሉ የሚፈክሩ ሰዎች በቃችሁ ይላችሁ ይባል ነገ ወደ ራሳችሁ ነው የሚመጣው ምክንያቱም መስፋት እስከ መጥፋት ስለሆነ ስለዚህ ያንዳንዱ ኢትዮጵያዊ በቃችሁ ይላችሁ ይባል ይሄ ባለፈው ታስተውሻለሽ ሲኖዶስ ተሰብስቦ ነበር ለትግራይ በተክርስቲያኖች ምናም ለፈረሱት 20 ሚሊዮን ብር ምናም ሰጣለዋል كبر بلاقين سونو سلا نزام اراتو غرا سلا ميسك ايوت تغارو عنديت نغر التناقلو او هي من نغر اللبت سو يبلطال كسو بلا يلم سلازي سو يموت منم ما يناغر انا لكريستيان حزبون وكلالهم ليل سينودوس يعني سيناغروا سماشاچو مناغر كن نبرباچو ايه نورنيا تاطاقي ነውር ነው ያረክ ያለው ውጣ ያ ጎንደር ቆሞ ሲናገር የነበረ ጳጳስ እዚ ጠላ ከመጣው ወልድ ባይድና መነኮሳት እንግደል ሲል የነበረው ጳጳስ ነውረኛ ነው ብልግና ነው ይሄ ጳጳስ ሆነ እንደዚህ አይባል ማለት ነበርበት አይሽ ይሄ ነው ጤነኞች አይደለም አባቶቻችን ግን እግዚአብሔር ይስጣቸው አላሳፈሩም ይቅርታ አርግልኝ አባሳትን ንሾማለን ብለው ሲናገሩ እከከላይ ላይ ተራግፈን ይመስልኝ በራሴ ስንፍና የተሸከምኩት እከክ ማለት ነው ዘመዴ ነው ብዬ የተሸከምኩት እከክ የኔ ነው ብዬ የተሸከምኩት እከክ እከክ መሆኑ ሲገባይ ሳራግፈው የሚሰማ ስሜት ይተሰማኝ የትግራይ ህዝብ ሲሞት የማይናገር ሲኖዶስ የማይተነፍስ ሲኖዶስ ለከተንም ሲሉ በቅልል ደስ ይላል ምክንያቱም ህዝቤ ነው ብሎ አላዩትማ አልተናገሩ እዚ ህዝብ መሞት ጉዳያቸው አይደለም ሲሳለቁበት ነው የነበሩት ከነዚህ ጋር እግዚአብሔር ሊኖር አይችልም አይኑ አይኖርም ከነዚህ ጋር ምን አለው ሰው ሲሞት ልክ ነው ከሚሉ ጋር ስለዚህ እቺ ሀገር ሰላም ልትሆን ከተፈለገ ቤተ እምነቶች ስራቸው መስራት ትግራይ ህዝብ ላይ ይሆን ያለው ነገር ማውገዝ ውጡ ምን ይሆናችሁ ነው ነውር ነው በእምነታችን ማይፈቅድም በህግም ነውር ነው ውጣ ያለ መንግስት ወደ ሰላም ስምነት ከመጣ እንዴት ሰላም ታደፈርሳላችሁ ነው ማለት ያለባችሁ አይደል አይሉም ግን ምክንያቱም ከዚህ ግድያ በስተጀርባ እነሷሉ ግደሉ ያሉት እነሱ ናቸው ሶ እኔ የሃይማኖት መሪዎችም ይሁን ፖለቲከኞችም ይሁን ምንም ይሁን ይሄ መጣው ሰላም ለሁላችን ስለሚጠቅም ቆም ብሎ ማሰብ እግዚአብሔር የሰጠን ጭንቅላት እንስራበት ሶ አገር ልናድን ከፈለግን ወደ ሰላም መምጣት ነው እነዚህ ሰዎች በትግራይ ህዝብ ላይ ግፍ እየፈጸሙ ያሉ ሰዎች በቃችሁ መባል መቻል አለባችሁ መልካም እንግዲህ ለዛሬ እዚህ ላይ ይበቃናል እሺ
ውድ ተመልካቾቻችን በመዓራብ ትግራይ የቀጠለው የዘር ማጥፋት ወንጀል የሚለውን የዛሬው ዝግጅታችን እዚህ ላይ አጠናቀናል። ቀጣይ ሳምንት በተለያየ ርዕሰ ጉዳዮች ነው የምንገናኘው። አብረናችሁ ቆይታ ያደረግነው ታሪክ ፍስሐ እንዲሁም ተስፋይ ታደሰ ከመላው የዕለቱ የስቱዲዮ ባለሙያዎች በጋራ በመሆን ነው። ከቀሪ የትግራይ ቴሌቪዥን ዝግጅቶች ጋር ቆይታ እንድታደርጉ እየጋበዝን እስከ ሳምንት መልካም ሳምንት።